በጣም ነበር የሚያስደነግጠው የተቦጫጨቀውን ፍራሽ ሴት እህቶቻችን ለሞዴስነት እንደሚጠቀሙ ነበር የነገሩን። ሌሎች ሀገሮች ላይ ኦርጋኒክ ወይም የተፈጥሮ ሞዴስ እንደሚያዘጋጁ አየሁ። እኛ ሀገር ግን የለም። ሀፒ ፓድስ ሙሉ ለሙሉ ኦርጋኒክ ወይም ሙሉ ለሙሉ ከተፈጥሮ የተገኘ ሲሆን ይህም የምንሰራው እንዳልኩ በአንስ ግንድ ነው። ዩኤስ አፍሪካ ሊደር ሰሚት ላይ ከአፍሪካ ወጣት ሴት ስራ ፈጣሪዎች በመባል በመመረጥ አሜሪካ ሀገር በመሄድ የስራ ባልደረባይ ወይም እህቴ ፕሮጀክት አደሰታ ከአሜሪካ ተቀዳማይ መቤት እንዲሁም ከፕሬዚዳንት ጆ ባይደን ባለቤት ጋር መፈሻ ንግግር በማድረግ እንዲሁም ከእሳቸው ሪኮግኒሽን ወይም እውቅና ሰጥተውናል።